ተነስተለኝ አዲስው ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በእያላችሁበት ሰላማችሁ ይብዛ ጤናችሁ ይብዛ ይያልኩኝ ዛሬ ወደ ያስኩላችሁ በጣም አንገብጋቢ ጉዳይ ወስዳችኋለሁ እንግዲህ ሰሞኑን ይሄ መታየት ፖስተር ተለቆ ፊልም ማስተዋቂያ ፖስተር ነው ፊልሙ አቶ ጌጤ ነው የሚለው እና የሚታወንበት እንግዲህ ፖስተሩ ላይ እንደምታዩት የ9ኛው ሺ ያው ታዋቂው ጩቢቲ ነው ሚሊዮን ብርሃኔ ማለት ነው ዳይሬክተሩ እንግዲህ አቶ ሱራፌል ይባላል እና እዚህ ምስሉ ላይ እንደምታዩት ምስሉንም ስትመለከቱ እንደተረዳችሁትና ብዙዎቻችሁ ደግሞ እርግጠኛ ነኝን ምስል ስትመለከቱ በጣም እንደሚያበሳጫችሁ እረዳለሁኝ እንግዲህ ካራክተሩ እዚህ ፍለፊት መታየት ካራክተር ሚሊዮንን ወይ ደግሞ ጩቢቲን በዚህ መልኩ ነው ያቀረበልን ዳይሬክተሩ እኔ ኖርማሊ አልገባኝም አላማው የፊልሙ አላማ ራሱ አልገባኝም ለምን የዚህ አይነት ካራክተር እንደተመረጠ አልገባኝም ሲቀጥል ደግሞ ምንድነው መልክቱ ምንድነው ለምሳሌ ሊያስተላልፉበት የፈለጉት መልእክት ምንድነው የሚለው ነገር እንድትራጥር አድርጎኛል እርግጥ ነው ፊልሙን አላየሁትም ብዙዎቻችን አላየነውም ግን ፖስተሩ ላይ እንደገባኝ ከሆነ የሆነ ነገር መናገር ፈልገዋል ወንድ የነበረን ሰው ሴት አድርጎ የሚፈልገው ነገር እንዳገኘ አይነት ይዞታ ያለው መልእክት ይመስለኛል ነገር ግን ጻሐፊው ሆነ ዳይሬክተሩ ከዛ በላይ ለምን መረዳት እንደከበዳቸው አላቅም ሚሊዮንን እንግዲህ ጩቢቲን እንደምታዩት የአይሻዶ ሊፕስቲክ የተለያየ ነገር ቀብቶት ወንዳገረድ አስመስሎ ነው እንግዲህ ፍለፊት ላይ ለጥፈውና ለምንስ ሚሊዮንን ጩቢቲን በዚህ መልኩ ማቋቋል መቀባት አስፈልገ ነው የብዙዎቻችን ጥያቄና እንግዲህ እርግጠኛ ነኝ ደራሲው እንደዚሁም ዳይሬክተሩ ወጥተው በዚህ ዙሪያ ላይ ማብራሪያ ይሰጣሉ ብዬ ገምታለሁኝ ነገር ግን ለታስተላልፉ የፈለጋችሁት መልእክት ፍጹም ትክክል አይደለምና በዚህ ዙሪያ ላይ ግልጽ ያለ ነገር ለህብረተሰቡ ትገልጹ በጣም አሪፍ ነው በጣም ይደብራል ወንድ ልጅ እንደዚህ ተደርጎ በፍጹም መቅረብ የለበትም ምስሉን ደግሞ እንደምታዩት ይሄ ወንድ አገረዶ ነው የተሳለውን ልጅ በጣም ያጎላና ፍለፊት ነው ያደረገውና እርግጥ ዳይሬክተሩ ወይ ጻፊው ይሄ ነገር አልገባቸውም ወይ ብዬ እንደጠይቅም አድርጎኛልና ሀገራችን ላይ ደግሞ ይሄ ነገር ዛሬ እንደምታውቁት በጣም አደገኛ ትግል ላይ ነው ያለነው ባንድ ወገን ደረጀ ስለ ኢትዮጵያ ዝማን ለምና የነ መቅደስ ግሩፕ ደግሞ ዝማለልም በመሃል አደገኛ ሆነ ጭቅጭቅ ውስጥ የተገባበት ሁኔታ ነው እኔ ደሬን አቋዋለሁ በጣም ኡነተኛ ሰው ለብዙ አመታት የሚሄድበት እንኳን መኪና የሌለው ለኡነት የቆመ ኡነተኛ ክርስቲያን ነው በአካል ማግኝቻው አቃሎኝ በስራ አጋጣሚ ማለት ነው እና የሱ እንቅስቃሴዎች ለብዙ አመታት ጆሮ ዳባ ለበስ ተብለው በመጨረሻ ድምጹ መሰማት ሲጀምር ነው እንግዲህ የነ መቅደስ ቡድን መጥቶ አይኛ ስማሎሰርንም እንደዚህ ብለው ይዘው የደረጀን ሙቭመንት የወሰዱበት ማለት ነውና ያው እሱ ግዜ የሚያወጣው ነገር ነው ማን ነው እስከመጨረሻው አድረስ ለተጎጂዎች ለኢትዮጵያውያን የሚታገለው የሚለው እሱ ግዜ ያወጣዋል እንደማጠቃለያ እንግዲህ የዚህ ፊልም ደራሲም ሆነ ዳይሬክተር ለምን እንደዛ አይነት ካራክተር ለህብረተሰቡ ማስተዋወቅ እንደፈለገ ያብራራልን በጣም ደስ ይለኛል እርግጠኛ ነኝ የተማረ ሰው ነው ይሄ ነገር ጠፍቶት አይመስለኝም ካው የራሱ ምክንያቶች ካሉት ስለዛ ነገር ቢያብራራልን ጥሩ ነው ምንም አይነፋ እኔ በጣም ነው ያናደደኝ መስሉን ሳይው ባክህ እንደ አይነ ነገር ከ
ሳይገባህ ከቀረ በጣም ብዙ ሰው ሚዲያ ላይ በተለይ ሶሻል ሚዲያው ላይ እየተነጋገረበት ስለሆነ ይሄን ነገር አውቀህ ማብራሪያ በሰጥ በጣም ደስ ይለኛል። ወደሚከተለው መረጃ ስወስዳችሁ እንግዲህ ትናንትና ማታ ከ3 ተኩል በኋላ በኢትዮጵያ አቆጣጥር ማለት ነው አንድም በጣም አሪፍ ዶክመንተሪ ተመልክቻለሁ ፋና ቲቪ ላይ ስለ ሀጫሉ እንደሳ ህይወት እና በጣም ደስ የሚል የሚያስቆጭ የሚያሳዝን ነገር ግን በጣም ብዙ ነገር የሚያስተምር ሆኖ ስላገኘሁት ይሄንን ዶክመንተሪ ገብታችሁ ፋና ቲቪ ከተወሰኑ ሰዓቶች በፊት ለጥፉታል የፋና ቲቪ ቻናላችሁ ላይ ገብታችሁ መመልከት ትችላላችሁ። በጣም ብዙ ነገር እንድናቅ ነው ያደረገን በተለይ ስለ ቤተሰቡ እናቱ ወንድሙ የስራ ባልደረቦቹ እና ጃምቦቹ ተንጨምሮ በጣም ብዙ ማነቃቸው መረጃ ሼር አድርገውናል በተለይ ስለ ልጁ የህይወት ታሪክ ለማወቅ ከፈለጋችሁ ብትመለከቱት በጣም ደስ ይለኛል እጅግ የሚያስቆጭና የሚያሳዝን ታሪክ ነው ብዙ ሰው እየተቀባበለ ስለሆነ መረጃና ቀብላችሁ ብለን ነው እንግዲህ ሌላው መረጃችን አርቲስት አክትረስ ሩታ አራተኛ ልጇን እንግዲህ በሰላም ተገላግላለች እሷንም እንኳን ደስ አለሽ ለነላት እንፈልጋለን ለረጅም ጊዜ በኢትዮጵያ ሚዲያ ላይ በተለይ ረቡን የሚባለውን ፊልም በደም ባሳምራ የሰራች ልጅ ናት ከቅርብ ጊዜ ወዲያ ግን ያው ካርቱ ትንሽ ገለል ብላለች ያው የራሷ ጉዳይ ይኖራል ለማንኛውም በዚህ በወጣትነት ድሜው አራተኛዋ ልጇን ተገላግላለች እንኳን በሰላም ተገላግልሽ ነው የምንለው በእርግጠኛ ነኝ በቅርቡ ወደ ፊልሙ ዓለም እንደምትመለሺ ባለሙሉ ተስፋ ነኝ ለማንኛውም ጩቢቲን በ9ኛው ሺ ነው እኛ ምናቀው እንደዚህ አይነት በጣም ወራዳ የሆነ ስራ ስለማይመጥን ለምን እንደሰራው ራሱ ነው ያው እንግዲህ ተሸውደ ሊሆን ይችላል ለማንኛውም በዙሪያው የሚመቀጥሉትን መረጃዎች አስመልክተን አዲስ ነገሮች ካሉ እናቀርብላችኋለን በሙላሄል አሁን ተመልሰናል በደንብ አድርገን የተለያዩ መረጃዎች እንደቀድሞና አድርሳለን አዲስ አውቶች ነን ስላደመጣችሁኝ በጣም አመሰግናለሁ ሼር በማድረግ ሰብስክራይብ በማድረግ ላይክ በማድረግ ቤተሰብ ይሁኑ ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።